شادون بك اياراجاچوت بولار تشمر بزاري فيديو اندزي يميامر تامن الى السرار يمنا يوانال سلام سلام يه چانال بيت سووچ انديت ناچو سلام ناچو اي زاري بعدش فيديو ما تشالو مالتنو تامن الى ليتيواتشن ادغت وساين كهونو نغر اندو تامن الى تامن الى انديت يميامر تامن الى بسلكاچن دمن سرا كليكيبل يونا اتراكتيب ماراكي يونا اندزي اندمتايو تاينت تامن الى እንዴት እንደምንሰራ ፒክስል አብ አፕሊኬሽን በመጠቀም እና ይሆናል ማለት ነው። እና ከእናንተ የሚጠበቅ ይሄን ቪዲዮ ላይክ እና ሰብስክራይብ ማድረግ መጀመር ነው ማለት ነው። ሰብስክራይብ ያላደረጋችሁ ሰብስክራይብ አድርጉ፣ ላይክ አድርጋችሁ ይሄን ቪዲዮ ጀምሩ። ማንኛውንም አይነት ነገር ያልገባችሁ ኮመንት ላይ የፈለጋችሁትን ጥያቄ መጠየቅ ትችላላችሁ ማለት ነው። ስለዚህ እንግዲህ ቀጥታ ወደ አሰራሩ እንገባለን። ይሄን ቪዲዮ ደግማችሁ በማየት እኔ ጋር ፒክስል አብ አፕሊኬሽናችሁን በመክፈት እኔ የምነካውን ነገር እየነካችሁ ደግማችሁ በማየት እንዴት በቀላሉ እንደሚሰራ መማር ለማመር ትችላላችሁ ማለት ነው። ቀጥታ ወደ ቪዲዮ እንገባለን። እንግዲህ አሁን እንደነገርኳችሁ በመጀመሪያ ፒክስል አብ አፕሊኬሽንን ከጉግል ፕሌይ ላይ ታወርዳላችሁ ወይም ደግሞ ዲስክሪፕሽን አስቀምጥላችኋለሁ ከዛ መውሰድ ትችላላችሁ። ፒክስል አብ ይባላል። ዩቲዩበር ናችሁ ስለብ ለባነር መስሪያ ለታምኔል በጣም ቆንጆ አፕሊኬሽን ነው። እሱን መጠቀም መቻላልባችሁ። እቺ ይሄን ይመስላል ፒክስላብ አፕሊኬሽን። ፒክስላብ አፕሊኬሽን ከፍታለሁ። ፒክስላብ አፕሊኬሽን እንደከፈት እንግዲህ እንደዚህ ይመጣልናል ማለት ነው። ስለዚህ ማድረግ የሚገባ ምንድነው? እቺ ኒው ቴክስት የሚለውን ነገር እሱን ዲሊት እናደርጋለን። እቺ የአከበብኩባትን ዲሊት ነክተን እሱን ዲሊት እናደርጋለን። ኦኬ ብለን ዲሊት እንደዚህ መጣን። ይህን ከከፈትና እንደዚህ ከመጣን በኋላ ይችን ሶስት ነጠብጣቧን በቀይ አሁን የሚያሰመርኩበትን እሷን እነካለን። ከዛ ኢሜጅ ሳይዝ የሚል ይኸው ይታያቸዋል በደንብ። አሁንም በቀይ ክቤበታል ኢሜጅ ሳይዝ የሚለውን እሱን እነካለን ማለት ነው። ስለዚህ እሱን ከነካን በኋላ ይችን ካስት የምትለዋን ይችን ነገር ስንነካ ዩቲዩብ ታብኔል ይልነናል። ይህን እናደርግለታለን። 12×8 7×20 ነው የታብኔል ሳይዝ። እሱን ያመጣልናል። ኦኬ ብለን እንደዚህ መጣልን ማለት ነው። ከዛ በመቀጠል ምንድነው የምናደርግ? ይሄን የታምኔል ሳይዛችንን ከለር እንሰጣለን። በመጀመሪያ ማድረግ የሚገባን ከለር መስጠት ነው። እቺን የኮፒ ምልክቷን እዚህ ያሰመርኩበትን የኮፒ ምልክት ክቡ አጠገብ ያለችውን ኮፒ ምልክት ነኩ። እንደዚህ ይመጣላችኋል። እዚህ ይሄው ከለር የሚላለ ከለር፣ እናንተ ደስ ያላችሁን የመረጣችሁትን ከለር ታደርጉታላችሁ ማለት ነው። ብዙ አይነት ከለር አለ። የምትወዱትን ያምራል የምትሉትን ለሰው የሚስብ ማራኪ የሆነ ከለር ሞር ታደርጉለታላችሁ ማለት ነው። እኔን ስለምወደው ይህን አደረግኩ። ኦኬ እንግዲህ እንደዚህ ይኸው የታምኔላችን ከለር ይህን ይመስላል ማለት ነው። እስከዛ በመቀጠል ምንድን ነው የምናደርግ? እዚህ ጋር ኢሜጅ ነው የምናመጣለት። የምንፈልገውን ነገር የምንፈልገውን አይነት ኢሜጅ እናመጣለን ማለት ነው። የታዋቂ ሰው ሊሆን ይችላል፣ ሰርፕራይዝ የሚያደርግ ሊሆን ይችላል፣ ወይ ስለ ምግብ ሊሆን የምትፈልጉትን ነገር ከኢሜጅ እዚህ አድ ታደርጋላችሁ። ይችን የመሰላል ምልክቷን አማካ የተከበበባትን ትነኩና እሱም ፍሮም ጋለሪ ትሉታላችሁ። ፍሮም ጋለሪ ስትሉት በቀጥታ ወደ ጋለሪያችሁ ይወስዳችኋል ማለት ነው። ስለዚህ ከዚህ ውስጥ እናንተ የምትፈልጉትን ለታምኔላችሁ ስለምትሰሩት ነገር የሚገልጽ ነገር መርጣችሁ ትወስዳላችሁ ማለት ነው። ይህ እንደዚህ ያመጣው። ከዛ ምን አርጋለሁ? እንደዚህ ይችን ክሮፕ አርጋለሁ። ትንሽ ሴትዮዋን ብቻ ስትቀር እንደዚህ አሳንሰውና ልክ ሴትዮዋ ጋር እንደዚህ ሆነ ማለት ነው። ከዛ ይችን የራይቷ ምልክት እነካና እንደዚህ ገባ። እንደምታዩት ነው እንግዲህ ይኸው እንደዚህ መጣን። ከዛ ይችን ክቧን ነገር በመሳብ ልክ እንደኔ እንደዚህ ድራግ በማድረግ ማተለቅ ቦታ በተፈልጉ መሀል ላይ የተፈልጉ ዳር ላይ ማድረግ ትችላላችሁ። እኔ እንደዚህ ያደረግኩት። ከዛ ይሄ ከሴትዮዋ በኋላ ያለው ነጩ ነገር እንዲጠፋላችሁ ምን ታደርጋላችሁ ማለት ነው? እዚህ የሰርክሏ ምልክት ትነካላችሁ። ይችን የሰርክሏ ምልክት ከኮፒ አጠገብ ያለችን ሰርክሏ ምልክት ትነኩና እንደዚህ ይፈልጋችሁ። ይሄው ኢሬዝ ከለር የሚላክ ያከበብኩበት ኢሬዝ ከለር ይሄን ትነካላችሁ ማለት ነው። ይሄን ትነኩና እንደዚህ ኢኔብል ትሉና ታበሩለታላችሁ። ቶሌራንስ እያስተካከላችሁ እንደዚህ እንደዚህ አስተካክላችሁ ጨረሳችሁ ማለት ነው። ይኸው ስሙዝ ኤጅ የሚላለ የተወሰነ እንደዚህ ታደርጉለታላችሁ።
ይሄው በምንም አይነት ነገር ከጀርባ ነጩ ነገር የሴትዮዋ ማንኛውን ፎቶ ስታመጡ ይህንን ኢሬዝ ከለር የሚለውን ነገር አብርታችሁ የሰርክሏን ትነካላችሁ። ከዛ ኢሬዝ ከለር የሚል ታበሩና ይህን መጀመሪያ እንደዚህ ኤዲት የምታደርጉትን ነገር ከዛ ሰርክሏን ከዛ ኢሬዝ ከለር የሚለውን ይህን ስታበሩ ከጀርባ ያለው ነገር ይጠፋላችኋል ማለት ነው። እንደዚህ አድርጋችሁ ይሄ ልክ እንደዚህ አይነት ታምሌል ሆነ። አሁን እዚህ ጋር ምንድን ነው የሚያስፈልግ? ጽሁፍ ነው የሚያስፈልግ ማለት ነው። ሰርፕራይዝ የሆነች በጣም ባየችው ነገር የተደነቀች የሴት ምስል አስገባን። ከዛ ምንድን ነው የምናደርግ? ጽሁፍ እዚህ ጋር እንጨምራለን ማለት ነው። አሁን የሚችን የመደመር ምልክቷን እነካና ቴክስት የሚል አለ እዚህ። ቴክስት እንጽፋለን፣ እነካለን። ከዛ ኤዲት እንለዋለን። ይህን ቴክስት ኤዲት እንለዋለን ማለት ነው። ስለዚህ የሚያምር ታምሌል አሰራር ብዬ ጽፍ ያለው እናንተ ስለምግብ ከሆነ ስለምግብ ስለምትፈልጉት ነገር እንደዛው መጽሐፍ ነው ማለት ነው። ይህ እንደዚህ የሚያምር ታምሌል አሰራር የሚል መጣ ማለት ነው። ከዚህ በመቀጠል ምንድን ነው የምታደርጉ? ይችን የኤን ምልክት ይሄ እንደ ጽሁፉ እንደነካችሁ ይች እዚህ ጋር የምታያችሁን የኤን ምልክት ትነኩና ከዛ እዚህ ውስጥ ምን ታደርጋላችሁ? ከለር ትሰጥታላችሁ። ሳይዙን እዚህ ይኸው እያንዳንዱ ከለር የሚላለ ሳይዝ የሚላለ እናንተ ምንት ማለት ነው። ለምሳሌ ሳይዝ የሚለውን ነካሁት፣ ትንሽ ከፍ ላድርገው ይበዛል፣ አልፎ ሄደ እንደዚህ። አያችሁ ሳይዙን ይሄን ያላደረግኩት ማለት ነው። ኦኬ ይችን እንትን አልኩኝ። አሁን ከዚህ በመቀጠል ምንድን ነው የምታደርጉ? ደግሞ ከለር ትሰጣላችሁ። ከለር ከመስጠታችሁ በፊት እዚህ ቢ የምትለዋን ስታይል የምትለዋን የቢን ምልክት ትነኩና ቦልድ ታደርጉታላችሁ። ጽሁፉን እንደዚህ የነበረውን አያችሁት እንዴት እንትን እንዳለ በወፍራም ወይም በደማቁ ሆነ ማለት ነው። ይህን ቦልድ ካረጋችሁ በኋላ በመቀጠል ምንድን ነው የምታደርጉ? ከለር ትሰጣላችሁ። እዚህ ከለር የሚላለ ጽሁፉን ነክታችሁ ይህን ምልክት ስትነኩ የተለያየ አይነት ነገር አማራጭ ይመጣላችኋል። እናንተ እያነበባችሁ መጠቀም ነው። ይሄ ለምሳሌ ከለር የሚል መጥቷል። ከለር እናንተ የፈለጋችሁትን የምትወዱትን አይን ውስጥ ይገባል ያላችሁትን ሞር፣ ግን ሰው አይን ውስጥ ሊገባ የሚችል ነገር የምታደርጉ ጥሩ ነው ማለት ነው። ይህን ተጠቀምኩ ቀዩን። እሺ ከዛ በመቀጠል ደግሞ ምንድን ነው የምታደርጉ? ከለር ከነካችሁ በኋላ ይሄ ቀይ እንዲጎላ ስትሮክ ይች በክብ የተቀመጠች ስትሮክ የምትለዋን እሷን ትነካላችሁ። ከዛ እንደዚህ ታበሩለትና በቀይ ላይ ሞር የሚደምቅ ሲደረግ ቢጫ ስለሆነ እናንተ የፈለጋችሁት ማድረግ ትችላላችሁ። ግን ቀይ ከሆነ ጽሁፋችሁ ቢጫ ብታደርጉለት የበለጠ ይደምቃል ማለት ነው። ይህም ቢጫ አደረግኩለት። አያችሁት እንዴት እንደማማረ። አሁን እንደዚህ ይብዛ ካላችሁ ይብዛ፣ ማነስ ማሳነስ ከፈልጋችሁ ማሳነስ፣ እንደዚህ ብዙ ሳይበዛ እንደዚህ አካባቢ ያደረግነው ማለት ነው። አያችሁት በጣም እያማረ መጣ ማለት ነው። ታምሌላችን ሴትዮ አለች የሚያምር ታምሌል አሰራር ይላል ጽሁፉ። እንደዚህ በጣም እያማረ እንደምታዩ ታምሮበታል። አሁን ከዚህ በመቀጠል ደግሞ በዚህ አይበቃም። ስትሮክ ከነካችሁ በኋላ ወደ ታች ትሉና ይኸው እዚህ ጋር ሻዶ የሚል አለ፣ እሱን ትነካላችሁ። ከዛ ሻዶን ካነካችሁ በኋላ ባክግራውንድ ሻዶ ታደርጉለታላችሁ። እንደዚህ ከለሩን ትመርጡና ሻዶ ትጨምሩለታላችሁ ማለት ነው። በሰማያዊ ያረኩለት ቡለር የሚለውን ትንሽ ታበራላችሁ። ይችን ታችኛውን ታበራላችሁ። ያችሁት አሁን እንዴት እንዳማረ ታምኔላችን። እንደዚህ የሚያምር ታምኔል አሰራር በጣም ቆንጆ ሆነ ማለት ነው። ሻዶ አለው፣ ስትሮክ አስገብተንለታል። እንደዚህ ይኸው እያንዳንዷን ነገር ይህን ቪዲዮ ደጋግማችሁ ደግማችሁ ደጋግማችሁ በማየት በመሞከር ፒክስላብ አፕሊኬሽን ከፍታችሁ እናንተ እያንዳንዷን ስቴፕ እየተከተላችሁ እኔ የነካኋትን እየነካችሁ መሞከር፣ መለማመድ፣ መማር የምትወዱትን ከለር እያደረጋችሁ እንደዚህ መስራት ትችላላችሁ ማለት ነው። ከዛ በኋላ ምንድን ነው አሁን የሚቀረን? ይሄ እንደዚህ የሚፈልገው ቦታ ማስቀመጥ ትችላለን። እንደዚህ ድራግ አድርገን ይሄን የምፈልግ መሀል ላይ የምፈልግ ዳር ላይ ማድረግ እንችላለን። እንደዚህ ከፈለግን ሳይዙን ትንሽ ይጨመርካል። ሳይዙን እንደዚህ መጨመር እንችላለን። ነው እንደዚህ ሳይዝ መጨመር እንችላለን ማለት ነው። እንደምታዩት እንደዚህ የሚያምር ታምሌል አሰራር እንደዚህ ሆኖ መጣ ማለት። ከዛ በመቀጠል በስልክ የምትለዋን ነገር ያያችኋትን እዚህ ጋር አንድ ቴክስት እንጨምራለን።
እዚህ መሳላ አለው አመልክትና ካና እንደገና የመደመር ምልክቷን እናካና ከታ ከዛ ቴክስት ብላችሁ እዚ ኤዲት ትሉና በስልክ ብላችሁ ጽፋላችሁ ማለት ነው። ወይም ትፈልጉትን ተጨማሪ ነገር ምጽፉትን እናንተ ስለ ምሰሩት ነገር ጎላ ብሎ ፎቶ ጽሁፉ አነስ ያለ ነው መሆን የሚገባው። ሞር ገላጭ ነው መሆን ያለበት ታምኔላችሁ በጽሁፍ መግለጽ ሳይሆን እናንተ መቻል ያለባችሁ ስለ ምግብ ከሆነ የሰራችሁት ምግብ ጎላ ብሎ እንዲታይ፣ ስለ ጸጉር ከሆነ የሰራችሁት ጸጉር ፎቶ ጎላ ብሎ እንዲታይ፣ ስለምትሰሩት ነገር ብቻ ጎላ ብሎ የሚታይ ነገር ማድረግ መቻል አለባችሁ ማለት ነው። በስልክ ብዬ ጻፍኩኝ። ከዛ ኦኬ አልኩት። ጽሁፉ ማሳነስ ማስረዝም ሳይዝ የሚለውን ነክታችሁ ማተለቅ ማሳነስ ትችላላችሁ። ከዛ ስልክ ከነካችሁ በኋላ የቅድሙን እያንዳንዱን ነው የምንደግመው። በዛውም ሪቫይዝ እንዲሆናችሁ አብረን እንደግማለን። ይሄን ምልክት ይሄን ጽሁፍ እንደዚህ ከነካችሁ ኤዲቲንግ ከሆነ ይሄን ምልክት ትነኩና ከዛ ከለር የሚለውን ትመርጣላችሁ። አንደኛ ቅድም ያልኳችሁ ከለር የሚል ይመጣላችኋል። እናንተ የምትፈልጉትን ከለር ትመርጣላችሁ ማለት ነው። ከለር መረጥ ከዛ ቢ የምትለዋን ይችን ቢ ፊደል ትነኩና ቦልድ ታደርጉታላችሁ። በስልክ የሚለው ቦልድ ሲሆን በወፍራም ሆነ በትልቁ በደማቅ ሆነ ማለት ነው። ቦልድ አደረጋችሁ። ከዛ በመቀጠል ከለር እንግዲህ በራሱን በነጭ አድርገነዋል። እዚህ ስትሮክ የሚለውን ታበሩና ስትሮክ ታደርጉለታላችሁ። ክቧን ታበራላችሁ ስትሮክ የሚለውን ከዛ የምትፈልጉትን ከለር ስትሮክ ትጨምሩለታላችሁ ማለት ነው። በዙሪያው እንዲሆን እንደዚህ እንዲከበው ይህን መቀነስ መጨመር ትችላላችሁ። ስትሮኩን አያችሁት? ያ በነጭ የተጻፈው ነገር ስትሮክ ሲጨመርበት እንደዚህ የበለጠ አማረ ማለት ነው። ከዛ በኋላ ምንድን ነው የምታደርጉ? ሻዶ ትሉና ከጀርባ ደግሞ ድምቅ ብሎ እንዲወጣ ሻዶውን በቀይ ያደረጋችሁት ቡላር ትጨምሩለታላችሁ። እዛው የሻዶውን እዚህ ውስጥ እንደዚህ እንትን እያላችሁ ትጨምራላችሁ። ከዛ ይኸው በስልክ በቀይ በሻዶ ስትሮክ አለው። በጣም እንደዚህ ቆንጆ የሚያምር ሆነ ማለት ነው። የሚያምር ታምሌል። ይኸው በጣም ቀላል ነው። እያንዳንዷን ስቴፕ እንደገና ደጋግማችሁ በሞከር በማየት ቪዲዮውን መስራት ትችላላችሁ። እኔ ላይክ እና ሰብስክራይብ ያላደረጋችሁ ላይክ እና ሰብስክራይብ ማድረግ እንዳይረሳ። እንግዲህ የዛሬው ቪዲዮ ይሄን ይመስል ነበር። የሚያምር በፒክስላብ የሚያምር ባነር አሰራር ቪዲዮ አለላችሁ። እሱን ቪዲዮ ማየት ትችላላችሁ። ባነር የዩቲዩብ ባነር የሌላችሁ ባነር እንዴት እንደሚሰራ አሰርቻለሁ። ስለዚህ እሱን ቪዲዮ ማየት ትችላላችሁ ማለት ነው። የዛሬው ይሄን ይመስል ነበር። እጅግ በጣም እናመሰግናለን አብራችሁ ስለቆያችሁ። ባይ ባይ። ከዛ ከመጨረሻ በፊት እዚህ ጋር ያው ይችን የሴቭ ምልክቷን ያከበብኩባትን ትነኩና ሴቭ ታደርጋላችሁ። ሴቭ ኢሜጅ ትላላችሁ። ሴቭ ኢሜጅ ካላችሁ በኋላ ይችን ካስተም ትለዋን ትነኩና አልትራ ትብታላችሁ። ይህ እንዳይረሳ አልትራ ማድረግ አለባችሁ ማለት ነው። ከዛ ሴቭ ቱ ጋለሪ አላችሁት። ጨረስ ነው ማለት ነው። የዛሬው ቪዲዮ ይህን ይመስል ነበረ። ደጋግማችሁ አይታችሁ ለማምዳችሁ ሞክሩት። በጣም ትሰሩታላችሁ። እኔ ላይክ እና ሰብስክራይብ ያላደርጋችሁ ላይክ ሰብስክራይብ በማድረግ ቤተሰብ ሁኑ። አመሰግናለሁ። ባይ